سلام تنسلين كبران تملكاتو تشاتشن تباب بفانا يتسنيو يمزنانيا پروغراماتشن انهو تجمرا يميسارو جوج نغانا شاگرو يلو يميسارو جوج هوليم مولو ناچو يميسارو جوج تبابنوش ناچو تبابنوش دغمو يزي پروغرام بيتن يهونا يزاريو انگداتشن سريوي بتسنيو يغراغنيا يبهل موزيكاو يتاوكال سمنت نتالا زيماوچن لأدماج سيادرس عند يا موزيكا ألبم سارتوال اهون دقمو بكربو وينا يتسنية بحلاوي يا كوراغنيا موزيكا لأدماج لمادرس زغجتون اتناقوال دمساوي أشنا في زبرغا سريوي يا زاري يا تباب بفانا بيتانيا لارغا وددكون عبراتشون هونو አሹ እንኳን ደህና መጣ እንኳን ደህና ቆያችሁኝ ወደ ዋናው ጉዳያችን ከመግባታችን በፊት እስቲ ሙዚቃዎችን ከዚህ በፊት የሰራቸውንም ለተመልካች በመጠኑ አድርሰን ተመልሰን እንገናኛለን Sagale, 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 s
ጋሹ በድጋሚ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እስቲ ወደ ሌላዎቹ ጉዳዮች ከመላፋችን በፊት ስለ ትውልድና እድገትህ እስቲ በመጠኑ አውራኝ። አዎ፣ እኔ ተወልጄ ያደኩት በጉራጌ ልዩ ቦታ አገና የሚባል ቦታ ነው። ተወልጄ ያደኩት ልጅ ያለውን ወደ ከተማ የመጣውትና እንደማንኛውም ሰው እና ብዙ ጊዜ ያሳደኩት አዲስ አበባ ነው። እድሜ እንደው የጉራጌ ማህበረሰብ ብዙ በጨዋታው በባህል ዘፈኖቹ ይታወቃሉና ያደኩበት ህብረተሰብ ላውል ላለውበት መነሻው ነው ያል ብለት አስባለህ? በሚገባ በጣም። እንዴት ነው እስቲ እንዴት ነበር ማለት እዛ የአገናው ውስጥም ስትኖር ስለ ልጅነት የመስቀል አከባበር ምን ይመስል ነበር? ባላችሁበት እንደው እዛ በጣም ደማቅ ነው ከሌሎቹ የኢትዮጵያ ክልሎች በተለየ ሁኔታ ይከበራልና እንዴት ታስተውሳለህ? አዎ፣ የመስቀል ትንሽ እኛ ካገና ትንሽ ገባ ይላል አንድ 5 ደቂቃ መንገድ ምናምን። መስቀል ምናምን ሲመጣ ታላላቅ ወንድሞቻችን ሲመጡ ልንቀበል ምን ወጣበት የነበረውን ድባብ የመኪና አመጣጡ ምናምን በጣም እጅግ ደስ የሚል በዓል ነው የሚከበረውና በዛው አጋጣሚ ደግሞ በጣም ሙዚቃ ወድ ነበር። እነ ደምስ የተካየረ ሻት ከደር ሙዚቃዎች ሲከፈቱ በጣም የሆነ ስሜት የሚሰጥ ነገር አለና በጣም የመስቀል በዓል አከባበር ደግሞ እጅግ በጣም የተለየ ነው፣ ልዩ ነው። ያ ሁሉም የሚያውቀው ነው። በዛ አጋጣሚ ነው እንትን ያልኩት። እኔ የዘፈኖችን ግጥምና ዜማ ማን ነው የሚያዘጋጅልህ? አዎ፣ ግጥምና ዜማ አልበሜ ላይ በመጀመሪያ በሲሪው አልበም 26 በወጣው አልበሜ ላይ መጀመሪያ ራሴ ነኝ የሞከርኳቸው። አንድ ስራ ወይ ሁለት ስራ ረሻድ ከድር ሰጥቶኛል። ሌሎቹ አንድ ስራም ሌላ ሰው ሰጠኛል። ሌሎቹ ራሴ የሞከርኳቸው ናቸው ግጥምና ዜማ። የዘፈኖችህ ትኩረት እንደው በምን ላይ ያተኮሩ ናቸው? ዘፈኖችህ በብዛት በምን ላይ ያተኩራሉ? አዎ፣ እኔ ብዙም የኔ ሙዚቃዎች በብዙም የሚታወቁ ባህል የጠፉ ባህሎች አሁን ስሪ ወይ በትል የጠፋ የነበረ ድሮ ሙሽራ ቤት የሚጨፈር እንደ ግቻም የሚጨፈር ጭፈራ ነበርና ለረጅም ጊዜ ጠፍቶ ነበር። እሱን ማምጣት የጠፉትን ማምጣት ከዛ በኋላ ሰገል የሚል ነጠላ ዜማም እንደዚሁ ገጠር ላይ የሚታወቅ ሙሽራ ቤት ሰርግ ባለበት ጭፈራ ባለበት የሚጨፈሩ ሙዚቃዎች ናቸውና ጠፍቶ ነበር፣ ለረጅም ጊዜ ጠፍቶ ነበር። እነሱን ማምጣት የጠፉትን ባህሎች ማምጣት ነው የኔ አሁንም ቁጥሩ ለታል በሚ ላይ 1-3 ስራዎች እንደዚህ አይነት የጠፉ ሙዚቃዎች የያዘ አልበም የተረሱትን ማምጣት በቃ ባህላችን ብዙ የረሳናቸው ሙዚቃዎች አሉ፣ እነሱ ማምጣት ነው የኔ ብዙም ጊዜ ትኩረት ማረገው። እንደው የጉራጌ ማህበረሰብ ባህል በሙዚቃዎቻችን በአግባቡ ተዋውቋል፣ ማስተዋወቅ ላለብን አድርሰናል ብለህ እንደው ታምናለህ አንተ? ሙዚቃ ያልቅም። አዎ፣ ሙዚቃ ያልቅም፣ ተሰርቶም ያልቅም። በጣም ብዙ አብሶ የጉራጌ ባህል ሙዚቃዎች በጣም እጅግ የሚያስደነግጡ ሙዚቀኞች አሉ፣ በጣም ጎበዝ ጎበዝ ሙዚቀኞች አሉ። በሚችለው ሁሉም ግን ሙዚቃውን ለማሳደግና ለማምጣት እየሞከረ ነው ሁሉም ያለው። እንደው በአዲሱ ዊና በሚለው የሙዚቃ አልበምህ ላይ እነማን እነማንን አካተሃል? ሙዚቀኞች እነማን እነማን ተሳትፈውበታል? አዎ፣ በግጥምና ዜማ ተካ በጣም ጎበዝ ግጥምና ዜማ ደራሲ ነው። በጣም በጉራጌ ማህበረሰብ ተወዳጅነት ያገኘ ትልቅ አርቲስት ነው። ተካ ሰፋ አለ፣ እንዲሁም ትልቅ አንጋፋ አለማዩ ወልድ አለ። ራስ ጎፈር የሚባል ልጅ አንድ ጓደኛችን በጣም ጎበዝ ግጥምን ዜማ የሰጠኝ ልጅ አለ። እንዲሁም አብራር ደሊል የሚባል ልጅ በጣም ጎበዝ ወጣት ልጅ አለ። እነዚህ 14 ስራዎቹ ላይ ቢያንስ 6 ስራዎች 5 ስራዎች ግጥምና በአብዛኛው ግጥም ራሳችን ሞከር ነው። ግጥሞችን የሰሩ ልጆች አሉ እዛ ውስጥ እነዚህ ሰዎች አሉ። በ14 አልበም ካሴቲ ላይ አሁን አስያሳ በማስመረቀው ግጥምና ዜማ የሰጡኝ ሰዎች እነሱ ናቸው ማለት ነው። እንደው ትርጓሚው ምን ማለት ይሆን? ዊና ማለት እንደው ለተመልካቾች በአሁኑ ሰዓት ይህን ፕሮግራም እየተከታተሉ ላሉ ተመልካቾች ግልጽ እንዲሆን ዊና ማለት ምን ማለት ነው? ዊና ማለት በጉራግኛ ትኩስ ማለት ነው። ትኩስ ነገር ይዤ መጥቻለሁ። ዊና ማለት ትኩስ ነገር ማለት ነው። ከብቱም ከመሆኑ አንጻር ደግሞ በዓልም እየመጣ ስለሆነ ያው ሁሌ ትኩስ ነው የሚሆነው። በዓል መስቀል ሲመጣ ምናምን ሁሌ አዲስ ስለሚሆን ትኩስ ማለት ነው። ወይ ደግሞ ዊና ማለት ትኩስ ነገር ይዤ መጥቻለሁ፣ ያልበረደ ማለት ነው እና ስለዚህ ያው እኛም እንግዲህ በትኩሱ ልንቀበል ተዘጋጅተናል። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ጥበብ በፋና የተሰኘውን የመዝናኛ ፕሮግራማችንን ነው። ዊና የተሰኘውን የአዲሱን አልበም ዊና የተሰኘውን ዘፈን ተከታትለን
በድጋሚ እንገናኛለን። አብራችሁን ሁኑ። የማን ይቀርያና የማን ይቀር እዚጋ ፍጥረታ እዛጋ ፍጥረታ በረነ ፍጥረታ በተከም Don't about to sign karaka catch up tanatla rika atka abrunatu katlo እንግዲህ በትርፍ ጊዜሽ ደውል። ተማሪ አይደለች እንዴ? በምንዋ ነው የምደውልል? እኔና ማዬ ሳፋሪኮም መስመር አለ። ምንም ሳይቆጥር ነው የምንደዋወለው። ሳፋሪኮም ላይ ካርዳችን ስትሞሉ ካርዱን ጥቅሎች ለመግዛት ተጠቀሙበታላችሁ። ከሳፋሪኮም ወደ ሳፋሪኮም ለመደዋወል ግን ካርዱ ላይ አይቆጥርም። እነሆ ያረገለ እነሆ በአብሮነ ካርድ እንምላ። ከሳፋሪኮም ወደ ሳፋሪኮም ያለ ገደብ እንደዋወል። ሳፋሪኮም በአብሮነት ወደፊት። ይህን ፕሮግራም ስፖንሰር ያደረገላችሁ ፔፕሲ ኮላ ነው። ከብራን ተመልካቾቻችን ከዜማ ግብዣው ተመልሰን ተገናኝተናል። አሹ እንደው መጪው የበዓል ወቅት ነው ከዛም የሰርግ ጊዜ ነውና እንዴ ነው በእነዚህ በአዲሱ ዊና በሚለው አልበም ላይ የሰርግ ዜማዎች አልተካተቱም? አዎ 14 ትራክ ነው ያዘው ዊና አልበም ቁጥር 2 አልበም። ከዛ ውስጥ አንድ 3 ስራዎች የሰርግ የሚሆኑ በጣም ማሪፍ ይወደዳሉ ብዬ በጣም ለፍተን ዶክመንት ከትልቅ አርቲስቶች ጋር ተነጋግረን የተሰሩ ስራዎች አሉ። እዛ ውስጥ አንድ 3 ትራኮች የሰርግ ስራዎች አሉ። እንደው ለኔ መነሻ ሆኖኛል የምትለው ለዚህ ትውልድ አርአያ ይሆናል የምትለው ዘፋኝ አለ? አዎ እኔ ሙዚቃ በጣም ሰማለው በደንብ አደምጣለውና በጣም የማደንቀው ረሻድ ከድር ነው። ለኔ ሞድ ማይ ሞዴሌ ረሻድ ከድር ነው። የሱን ሙዚቃዎች በጣም ወድ ነበር። የሱን ሙዚቃዎች እየሰማሁ ወደ ሙዚቃም ይገባውት። ሰራቸው የሰርግ ዜማዎች አንድ 3 ይሆናሉ ብለኛል። እስቲ እንደው ቆንጆ ነው የምትለው አንተ እንደው ሰው ልብ ውስጥ ይገባል የምትለው እንደው በዜማ በታንጎራጉሪን ደስ ይለኛል በድምጽ። እንደው ሰው ጋርም እንዲደርስ ሰውም እንዲሰማው። ኦኬ ያው ለሰርግ ያልኳቸው ባዲ ባዲ ሚላለኝ አንድ ደሞ አረምደ ቢኔ ሚላለ እና እንዲሁም በዜማ አንዱ አልበለ አልሙ ሌላ ሸጉ ሌላ አረምደ እንዲቤና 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 እንደዚያው መግባው በጣም ነው የሚለው። እንደው ትርጓሜው ምን ማለት ይሆን? ያው አልሙ ሌላ ሸጉ ሌላ ማለት አልሙ ያው በገጠር የሚጨፈር ነው። ወድሃለሁ እስኪ በእኛ ነው እሷም ወድሃለሁ መትለኝና ፍቅረሽን ግለጭልኝ አረምደ እንዲቤና ወድሃለሁ እስኪ በእኛ ነው የሚለው። ያው እሷም ተቀባዮቹ አረምደ እንዲቤካ እስኪ በዩ ነው የሚሉት እና በዛ የተሰራ ስራ ነው። ወጣት ነህ ሳይህ እና በዚህ እድሜ ንግድ ውስጥም አለ እና እንዴት ነው ንግድ እንቅስቃሴ ምን ይመስላል? ስራዎች እንዴት ነው? ከዘፈን የዘፈኑን እንትን አይሻማብህም ወይ? አዎ እኔ መጀመሪያም ከልጅነቴ በጣም ጎበዝ ሰራተኛ ነበርኩ ማለት ይቻላል። ካትከል ተራ ከፌስታል ጀምሬ ከታክሲ ረዳ ጀምሬ ነው እዚህ መጣሁት። በኢንተርናሽናል ቴኳንዶ 3ኛ ዳን አለኝ ለአንድ አምስት ጊዜ አስመርቂያለሁ ተማሪዎችን። ከዛ በኋላ ነው ስሪዌም ብዬ ያ 3 ስራ ስለምስራ ስለነበረ ነው የአልበሜም ስም ስሪዌ ብዬ የሰየምኩት። አሃ መንሻው ያ ነው። አዎ ኢንተርናሽናል ቴኳንዶ አስተምር ነበረ። ንግድ ውስጥም አሉ ያው ሙዚቃው አስገባውኝ። 3 መንገድ አማራጭ መንገድ አለኝ ለማለት ነው ስሪዌ ብዬ የሰየምኩት። ስሪዌ ስገልጸው ደግሞ በጉራግኛ ወይ በጉራጌ ባህል ደግሞ ጉራግኛ እንደ ግቻሙ የሚዘፈን የነበረ የሚጨፈር ጨፈራ ጨፈራዎች ባሉበት ቦታዎች የሚጨፈረ ነበረ
እና የጠፋ ነበር እሱን አመጣው ሰርቬይ ማለት ደግሞ ገጠር ላይ ጉራጌ ማህበረሰብ ላይ እንደ ግቻሙ የሚጨፈር ጭፈራ ነበር ከዚህ ወጥ የጠፋ በቃ አተሞናን ህዋን አገባቸው ጎብያናን ከየማንሻ ብሎ እኔ ምንድነው የሚሉት አንተ ወንድሜ ነህ አላገባህም ስትለው እሱም ደግሞ እህቴንሽ ላይ ማላገባሽም ብሎ የሚጨፋፈሩ የሚጨፈር እንትን ምንልስ ስለሆነ በጉራጌኛ ማህበረሰብ ደግሞ እንደ ግቻሙ የሚጨፈር ሲሪው የሚባል ዘፈን ነበር ወይ ባህል እሱን አሳድገን ወደ ህዝብ እንዲመጣ አርገ ነው በህዝብም ተወዳጅነት አገር አግኝቶ ሲሪዌ ሆቴል ከፍት ጀምሮ ሲሪዌ ኢንተርናሽናል ቴኳንዶ ተከፍቶ በህብረተሰቡ ማህበረሰብ ውስጥ ላይ በደንብ አርጎ የገባው ሙዚቃ ነው ሲሪዋይዶ ሲሪዌ ሲሪዋይዶ ሲሪዌ ሲሪዋይዶ ሲሪዌ ንግዱ ላይ እንዳልከው ደግሞ አው ሰራለው ይሻማብኛል ግን ብዙ ጊዜ አሁን ያልበም ከጀመርኩት 8 አመቴ ነው ቁጥረት አልበም ከ8 አመት በኋላ ነው ወደ ማለቀት መገባደዱ ነው ወይ ደግሞ ለዚህ ስኬት የበቃው ይሻማብኛል ግን ቦታዎቹን አመቻቻቸዋለሁ ቢያንስ ይሄን ለዛሬ ጾም ብዙ ጊዜ አው የኛ ጾም ሲገባ ነው ረብናር ለሙዚቃዎች ትኩረት መስጠው ያው ስራ ቦታም ብዙም ስራ ስለማይኖር እና በእንደዛ ያያረኩኝ አው እዚህ ያለው በድረስ አይ ጥንካሬ በነገራችን ላይ ለዚህ ወጣት አሁን ላለው ወጣት በጣም አርአያም ይሆን ነው እና ለብዙም ባለሙያ በአንድ ነገር ላይ ሁላችንም አብዛኞቻችን ዲፔንድ እንሆናለን ያ ደግሞ ይጎዳል በጣም በአንድ ነገር ላይ ብቻና የተለያዩ አማራጮች ብንይዝ አንዱ ሲጎዳ ወደ አንዱ የሚሄዱ እንትላለና አይ ትልቅ አርአያ ስለሚያርግህ ነው በነገር ላይ ያነሳው ይህን ፕሮግራም ስፖንሰር ያደረገላችሁ ፔፕሲ ኮላ ነው። ስራህን ከሀገር ውጭ ዞ ወጥቶ ለውጭ ላለው ህብረተሰብ የጉራጌ ባህሉንም የማስተዋወቅ እድሉ አልገጠመህም? አዎ እስካሁን ድረስ ያው ወደ ውጭ እድሉን አላገኘንም ያው ካሁን በኋላ ያው እናገኛለን ብለን ተስፋ እናደርጋለን። የናይት ክለብ ውስጥስ እንዴት ነው ተሰራለህ? ናይት ክለብ አልሰራም። ናይት ክለብ ስኮን ምን ነው ለምንድን ነው? ትንሽ እኔ ሰዓቶቼ አይመቻቸልኝም እንዳልኩ ያው እስካሁን ስፖርቱም ላይም ስላለውኝ ንግዱም ላይም ስላለው እዚህ ሙዚቃም ላይ ስላለው ሰዓቶቹ ሊመቻቸልኝ አይችልም። እሺ ውይይታችንን እንግዲህ ከመጨረሳችን በፊት ይህ ቀረኝ ማመስገን እንፈልጋለሁ የምትላቸው ሰዎች ካሉ እድሉ ልስጥህ። በዚህ በቁጥር 2 ዊን አልበም ላይ ተሳተፉት በግጥምና በዜማ እንዲሁም ከሙዚቃ ቅንብር ላይ በግጥምና ዜማ በፈለቀ ማሩ አለማዩ ወልዴ ራስ ጎፈር ሄኖክ አለ አብራር ደሊል አለ በቅንብ በሙዚቃ ተካሰፋ ትልቅ አርቲስታችን ተካሰፋ አለ ግጥም ላይ በሙዚቃ ቅንብር ደግሞ ሰማገኘው ሳሙኤል ዲታ ስቱዲዮ ማክሾ ሶስት ስራ ሰርቶልኛል ቀነበር ሮባ ሰርቶልኛል በሙዚቃ ኢብራሂም ሰይድ ተሳትፎበታል ቢያንስ አምስት ሰው በሙዚቃ ቀነበር ተሳትፎበታል በግጥምና ዜማ ደግሞ ቀደም እንዳልኳችሁ ነው ስለዚህ ለነዚህ እጅግ አድርጌ በዚች ሙዚቃ ላይ ዊና አልበም ላይ እንዲህ ያማረና የተሳካ እንዲሆን ስላደረጋችሁልኝ እጅግ አድርጌ አመሰግናለሁ መልካም እድል እንዲገጥመህ ነው በዚህ አጋጣሚ እመመኘው ወደፊት ደግሞ ከዚህም አሁን ካለህበት በተሻለ ከፍ ያለ ቦታ ላይ ሆነህ እንደማገኝህ ተስፋ ነው ማደርገው ግን ከመለያየታችን በፊት በቋንቋ ብንለያይ በጣም ደስ ይለኛልና እኔ ጥሪያችንን አክብረስ ለመጣህ አመሰግናለሁ ስለህ በጉራግኛ አንተ ደግሞ እናንተም እንግዳ አርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ ብንባባል ደስ ይለኛልና ስለነበረን ቆይታ በጣም አመሰግናለሁ ለማለት ምንድነው ማለት ያለብን ባዘራይ አርሄ ንቃርና ሸኩርነ ባዘራይ አርሄ ንቃርና ሸኩርነ
ያም በዝ ሚዲያው ያው ባዛራ ታመረውን የጋበዝኩኝ ንቃር አመሰግንኩ። ክብራን ተመልካቾቻችን ከድምጻዊ አሸናፊ ዘበርጋ ስሪዌ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት በአዲስ እንግዳ እንጠብቃችኋለን። ሳምንቱ መልካም መልካሙን በጎ በጎውን እንሰማበት ቸር ሳምንት እንዲሆንልን እየተመኘን በዚሁ ተሰናበትም። ሰላሙ ነው።